አብሮነት በመተማመንና በእኩልነት ላይ ተመስርቶ የጽናች ሀገርን መፍጠር መቻል የፌዴራሊዝም ፅንሰ ሀሳብ ስለመሆኑ በዘርፉ ያሉ ምሁራን ይገልጻሉ የፌዴራሊዝም ስርዓት በተለይ ለኢትዮጵያ አማራጭ ሌለው ሲሉ የዘርፉ አካላት ቢገልጹም ባለፉት 20ና ከዚያ በላይ ዓመታት በታየው የትግበራ ክፍተት ስብራት እንደገጠመውም ጨምሮ ያትታሉ ዶክተር ኃይል ኢየሱስ ታየ የፌዴራሊዝም ምሁርና የኢፌድሪ ህገ መንግስትና ፌዴራሊዝም አስተምሮ ማዕቀል ዋና ዳይሬክተር ናቸው እሳቤው እጅግ ዘመናዊ የሆነና ለኢትዮጵያ ምቹ ስርዓት ስለመሆኑ ያነሳሉ ፌዴራሊዝም ማለት የሁሉ መብት ይከበር የሁሉ መብት የተከበረበት ሁሉም እኩል አንጻራዊ በሆነ መልኩ የመጠቀም ድል የሚያገኝበት ሁሉም በራሱ ማንነስ ቋንቋ ባህል የሚኮራበት የሌለውንም የሚያከብርበት እንደ ሀገር ደግሞ አንድ ትልቅ ሀገር የምገነባበት አስተሳሰብ የያዘ ነው ባለፉት ዓመታት ያጋጠሙ ችግሮችን ተነጋግሩ በመቅረፍ በሀገሪቱ ህብረ ብሔራዊ ፌዴራሊዝም መሬት ማስያዝ ያሻል ብለዋል ታዲያ የፌዴራሊዝም ስርዓት እውን ለማድረግ የደቡብ ክልል ብሔረሰቦች ምክር ቤት ከኢፊድሪ የህገ መንግስትና ፌዴራሊዝም አስተምሮ ማካከል ጋር በጋራ በመሆን በፌዴራሊዝም በህብረ ብሔራዊ ፌዴራሊዝምና የመንግስታት ግንኙነት በሚል ስልጠና ሰጥቷል የፖለቲካ ፓርቲዎች ሲቪክ ማህበራት የፍትህ ሰዎችና የምክር ቤት አካላት የተገኙበት ስልጠና የህብረ ብሔራዊ ፌዴራሊዝም ትግበራውን ለማድረግ አጋጅ መሆኑን የክልሉ ብሔረሰቦች ምክር ቤት ዋና ፈ ጉባኤ አቶ ለማ ገልጸዋል። ይገልጸዋል አሁን አሁን የፌዴራል ስርአቱ ህብረ ብሔራዊ ፌዴራላዊ ስርአት መሆን እንዳለበትም ጭምር ወሳኝ የሆኑ የህግ እና የአቅጣጫ ማሻሻያዎችም ጭምር ተይዞ እየሰራ ያለበት ስለሆነ በተግባር እየሰራን ያለንበት አለ በተግባር ስንሰራ ደግሞ የሚያጋጥሙ ተግዳሮቶችም አሉ ና እነዛን ሳይድ ባይ ሳይድ በማየት ግንዛቤ የማሳደግ ስርአቱን ከማሳደግ አንጻርም ደግሞ እነዚህ አካላት በዚሁ መድረክ ላይ የተገኙ አካላት ከፍተኛ ሚና ያላቸው ናቸው ባለፉት አመታት በፌዴራሊዝም ትግበራ ላይ የተገኙ ስኬቶች ቢኖሩም ስብራቶች እንደነበሩ ዋና ጉባኤው አቶ ለማ ገዙሜ ተናግረዋል የኢትዮጵያ ወቅታዊ ሁኔታም ፌዴራሊዝምን የሚከተል በመሆኑ ችግሮችን ማድረቅ ይገባል ነው ያሉት ተግዳሮቶችን ለመፍታት የተለያዩ አካላት ከፍተኛ ሚና አላቸው በተለይም ደግሞ የፖለቲካ ፓርቲዎች ምክንያቱም እያንዳንዱ የፖለቲካ ፓርቲ የተደራጀበት ዋናው መነሻ የህዝብ ተጠቃሚነትን ማረጋገጥ ጉዳይ ነው ባልታረገጥ አስተሳሰቦችና መሰል ገፊ ምክንያቶች ፌዴራሊዝም በሀገራችን ውን እንዳይሆን አድርጓል የፌዴራሊዝም እሳቤ ግን አብሮነት ላይ ያተኮረ በመሆኑ ያሉ የግንዛቤ ጥርቶች በመቅረፍ ለትግበረው መትጋት ይገባልም ተብሏል ከዚህ ሆነ የፖለቲካ ይልቱ የሚዲያ ይልቱ ምናምን ፌዴራሊዝም እንደሚላይ እንደሚያመጣበት ነው በየቀኑ የሚሰብከዋ ያ ደግሞ ከሰበከው ደግሞ የራስ ውስጥ ታደገዋለ ሄደት ወደ ግጭት ነው የምትሄደዋ ግን ፌዴራሊዝም መነሻው አብሮነት ነው የሚለውም በያዝ ነዋ አብሮነት ካልተፈለገ ኮም የፌዴራል ስርዓት አይፈለግም የራስን ጉዳይ የጋራ ጉዳይ አስተሳሰር ሚዛን ጠበቀ አብረ ለመኖር ስም ስለምፈልግ ነው ፌዴራል ስርዓትን የምትፈልገው በማዕከሉ ዋና ሰልጣኝ የሆኑት አቶ ዘውደ ደምሴ የፌዴራሊዝም እሴቶች በማህበረሰቡ ዘንድ እንዲዘርጹ የግንዛቤ ስራ እየተሰራ መሆኑን ገልጸዋል ጠንካራ የሀገር ተቋማትን ለመገንባትና የጸናች ሀገርን ለመፍጠር የፌዴራሊዝም ስርዓት ተተኪ ባይናቸው። ነው ባይ ናቸው ክልሎች ብዙውን ጊዜ ለራሳቸው ማቀንቀናቸው የማዕከላዊነት ህሳቤ ጎሎ መቆየቱን ጠቁመው የታዩ ችግሮችን መቅረፍ ያሻልም ሲሉ አክለዋል የፌዴራል ስርዓቱን በወጉ ለማሳለጥ የክልሎችና የፌዴራል መንግስታት የእርስ በርስ ግንኙነት በህግ መደገፍ ይኖርበል ያለበታንም ነው ፌዴራል መንግስት ሀገራዊ ሀቢነት ነው የሚወስደዋ ሀገራዊ የሆኑ ጉዳዮችን ነው የሚይዘው ክልሎች ደግሞ ክልላዊ የሆኑ ጉዳዮችን ይዛሉ ያ እንዳለ ሆኖ ፋይናል ግባቸው ደግሞ አንድ ነው አብዛኛው ዘ ህዝቡ እንዲጠቀም ህዝቡ መልካም አስተዳደር እንዲያገኝ አገሪቱ በልማት እንድታደርግ ነው የሚሰሩታ የመንግስታት ግንኙነት ፌዴራል ስርአቱን ከማሳለጥ አንጻር ምቹ እውነታ ይፈጥራል ነው ዋናው ነገር እርስ በርስ የሚደጋገፍ በተለያዩ ፌዴራል ስርአቱ ውጤታማ እንዲሆን የሚያግዝ ተጋግዞ የመስራት ተናቦ የመስራት ተፎካካሪነትን ሳይሆን መደጋገፍን መስረት የሚያደርግ አሰራር የመዘርጋት ጉዳይ ነው በእለቱም በፌዴራሊዝም ህብረ ብሔራዊ ፌዴራሊዝምና የመንግስታት ግንኙነት በሚል ሰነድ ቀርቦ ተሳታፊዎች ውይይት አድርገውበታል